በበርካታ አድናቂዎቹ ዘንድ የሚወደደው ድምጻዊ ሀጫሉ ሁንዴሳ ለመጨረሻ ጊዜ በቴሌቪዥን መስኮት ቀርቦ ቃለ ምልልስ ያደረገው ሰኔ 15 2012 ዓመተ ምህረት ኦኤምኤን የቴሌቪዥን ጣቢያ ላይ ነበር። አርቲስት ሀጫሉ ሁንዴሳ ለተመረመር እንኳን ወደ ስቱዲዮአችን መጣ። በገነጋና ይግዴ ከሳምንት በኋላም ሰኔ 22 2012 ዓመተ ምህረት ምሽት የሞቱ ዜና ተሰማ። ሰኔ 24 2012 ዓመተ ምህረት ደግሞ ግባተ መሬቱ በተወለደባት አምቦ ከተማ ተፈጽሟል። የሀጫሉ ሁንዴሳ ህልፈት ሚሊዮኖችን አስደንግጧል። በርካቶችን አስቆጥቷል፣ አሳዝኗል። ግድያውን ተከትሎም በተነሳ ለመረጋጋት ከ167 ሰው በላይ ህይወታቸውን ሲያጡ በሽዎች የሚቆጠሩ ደግሞ ቤት ንብረታቸው ዶጋ መድ ሆኗል። ከ7000 በላይ ሰዎችም ከተከሰተው ሁከት ጋር በተያያዘ መታሰራቸውን የመንግስት ባለስልጣናት ከሰጡት መግለጫ መረዳት ይቻላል። አርቲስት ሀጫሉ ሁንዴሳ ከመገደሉ ከአንድ ሳምንት በፊት ከኦሮሚያ ሚዲያ ኔትወርክ ኦኤምኤን ጋር ያደረገው ቃለ መጠይቅ አየር ላይ ውሎ ነበር። ሀጫሉ ለመጨረሻ ጊዜ ለህዝብ የታየው በዚያ ቃለ መጠይቅ ላይ ነው። ሀጫሉ ከኦኤምኤን ጋር በነበረው ቆይታ በሰጣቸው አስተያየቶች መነጋገሪያ ሆኖ ነበር። ሀጫሉ ከተገደለ በኋላ ጠቅላይ አቃቢ ከሰጣቸው መግለጫዎች በአንዱ ኦኤምኤን ላይ የተደረገው ቃለ መጠይቅ ድምጻዊው ከሌሎች ማህበረሰቦች ጋር እንዲጋጭ የሚያደርጉ ሌሎች አመለካከቶችን እንዲያንጸባርቅ በጠያቂው በኩል ተደርጓል ሲሉ በጠቅላይ አቃቢ ህግ የተደራጁና ድንበር ተሻጋሪ ወንጀሎች ዳይሬክተር አቶ ፍቃዱ ጸጋ ተናግረዋል። ማሊፍ አጫሉን ለዶርሳይ ረኒ ነጥዳርቻ ይረኒ የደህ ማቴራ ማፍከነ ከይሳሙረን ኦኤምኤንን ባልበርባድ አጫሉ ይዝቱብኛል ያስፈራሩኛል ብሎ የተናገረው ኦኤምኤን ምን ፈልጎ ነው ቆርጦ ያስቀረው? ሰኔ 23 ረፋዱ ላይም በአዲስ አበባ የሚገኘው የኦኤምኤን ቢሮ በፌደራል ፖሊስ ብርበራ ተካሂዶበት እንዲዘጋ ተደርጓል። ሀጫሉ ሁንዴሳን ያነጋገረው ጋዜጠኛም ቆየት ብሎ በቁጥጥር ስር ውሏል። ሰኔ 22 ከምሽቱ 3 ሰዓት ተኩል አካባቢ አርቲስት ሀጫሉ ሁንዴሳ ማንነታቸው ባልታወቀ ሰዎች ገላን ኮንዶሚኒየም ተብሎ በሚጠራው ስፍራ በጥይት ተመቶ መገደሉን የአዲስ አበባ ፖሊስ ከእኩለ ሌሊት በኋላ ይፋ አደረገ። ልዩ ስሙ ገላን ኮንዶሚኒየም አካባቢ አርቲስት ሀጫሉ ሁንዴሳ በጥይት ተመቶ ሆስፒታል እርዳታ ሲደረግለት ህይወቱ ማለፉን አረጋግጠናል። በዚህ የሀጫሉ ሁንዴሳ በጥይት ተመቶ የመገደል ዜና ከፖሊስ መግለጫ በፊት በማህበራዊ ሚዲያዎች ላይ መዘዋወር የጀመረው ከምሽቱ 5 ሰዓት ተኩል አካባቢ ጀምሮ ነው። ሌሊቱን በፌስቡክ አማካኝነት ሲሰራጩ በነበሩ የቀጥታ ስርጭቶች በርካቶች መንገድ ላይ በመውጣት ሲያለቅሱ ታይተዋል። ሀጫሉ በጥይት ከተመታ በኋላ ወደ ጥሩነሽ ቤጂንግ ሆስፒታል ተወስዶ ነበር። ከዛም የሀጫሉ ስክሪን ለምርመራ ወደ ጳውሎስ ሆስፒታል ተላከ። የሀጫሉ ግድያ ተከትሎ በተለያዩ የኦሮሚያ ከተሞች ቁጣ ተሰምቷል። አለመረጋጋት ተከስቷል። በንጹሃን ዜጎች ህይወት እና ንብረት ላይም ጥቃቶች ተፈጽመዋል። ንጋት ላይ እንደ አዳማ፣ ጅማ እና ጭሮ ባሉ ከተሞች የተቃውሞ ሰልፎች ተካሄዱ። በምስራቅና ምዕራብ ኦሮሚያ የሚገኙ ከተሞች ደግሞ መንገዶች ዝግ ተደረጉ። በሌሎች አካባቢዎች ደግሞ ማክሰኞ አጥቢያ ላይ ጥቃቶች ተፈጽመዋል። በተለይ በባሌና አርሲ አካባቢዎች ብሔርና ሃይማኖትን መሰረት ያደረገ ጥቃቶች በንጹሃን ዜጎች ላይ ተፈጽመዋል። በዚህም በርካቶች ተገድለዋል። የንብረት ውድመትም አጋጥሟል። የሀጫሉን ሞት ተከትሎ ከማክሰኞ ሰኔ 23 ጀምሮ የተለያዩ ሰዎች ሀዘናቸውን መግለጽ ጀመሩ። ጠቅላይ ሚኒስትር አብይ አህመድ በድምጻዊ ሞት የተሰማቸውን ሀዘን ውድ ህይወት አጥተናል ካሉ በኋላ የዚህ ድንቅ አንጸባራቂ ወጣት አርቲስት ሀጫሉ ሁንዴሳ ህይወት መቀጠፍ ከተሰማ ጀምሮ በከባድ ሀዘን ውስጥ ለምንገኝ ሁሉ መጽናናትን እመኛለሁ በማለት ሀዘናቸውን ገልጸዋል። የፌዴራል ጠቅላይ አቃቤ ህግ ወይዘሮ አዳነች አበቤ በድምጻዊ ግድያ ከባድ ሀዘን እንደተሰማቸው ገልጸው ሀጫሉን የገደለው
ማንም ይሁን ማን ከህግ ማምለጥ አይችልም ሲሉ ተናግረው ነበር። የአዲስ አበባ ከተማ ምክትል ከንቲባ ኢንጂነር ታከለውማ የኦሮሚያ ክልል ፕሬዝዳንት ሽመልስ አብዲሳና ሌሎች የመንግስት ባለስልጣናትም የተሰማቸውን ጥልቅ ሐዘን ገልጸዋል። የአርቲስቱን አስክሬን ለማጀብና ለመሸኘት በሽዎች የሚቆጠሩ ሰዎች ከአዲስ አበባ ዙሪያ ወደ መዲናዋ መጥመም የጀመሩት ከሰኔ 23 ንጋት በፊት ነበር። ብዙም ሳይቆይ የአርቲስት አጫሉ ሁንዴሳ አስክሬን ግባተ መሬት መፈጸም ባለበት ስፍራ ላይ አለመግባባቶች ተፈጠሩ። የኦሮሚያ ክልል ፕሬዝዳንት ሽመልስ አብዲሳና የአዲስ አበባ ምክትል ከንቲባ ኢንጂነር ታከለ ኡማን ጨምሮ የመንግስት ባለስልጣናት የአርቲስቱ ቤተሰቦች ቀብሩ እንዲፈጸም ይፈልጉት ባምቦ ነው ብለው ነበር። የሐጫሉ ወንድም ሀብታሙ ሁንዴሳ ቤተሰብ ሐጫሉ እንዲቀበር የሚፈልገው ባምቦ ከተማ ውስጥ ነው ሲል በወቅቱ ለቢቢሲ ተናግሯል። የአርቲስት ሐጫሉ አስክሬን ከጳውሎስ ሆስፒታል ወደ አምቦ ያመራ ቡራዩ ከደረሰ በኋላ የቀብር ስነ ስርዓቱ በአዲስ አበባ ነው መፈጸም ያለበት በሚል ወደ አዲስ አበባ እንዲመለስ ተደርጎ ለተወሰኑ ሰዓታት በኦሮሞ ባህል ማዕከል ውስጥ ቆይቶ ነበር። ከዛ ማስክሬኑ አዲስ አበባ ስቴዲየም አቅራቢያ ከሚገኘው ኦሮሞ ባህል ማዕከል በሄሊኮፕተር ተጭኖ ከአምቦ ከተማ በቅርብ ርቀት ወደሚገኘው ሆምቺ አሙኔሽን ኢንጂነሪንግ ኢንዱስትሪ ተወሰደ። ማክሰኞ ሰኔ 23 ጀዋር መሐመድና በቀለ ገርባን ጀምሮ 35 ሰዎች በቁጥጥር ስር እንዲውሉ መደረጉን የፌደራል ፖሊስና የኦሮሚያ ፖሊስ ኮሚሽን በጋራ በሰጡት መግለጫ ይፋ አደረጉ። በወቅቱ እነ ጀዋር ላይ ከቀረበው ክስ መካከል በጀዋር መሐመድ የሚመራው ቡድን የአርቲስት ሐጫሉ ሁንዴሳን አስክሬን ወደ አምቦ እንዳሄድ አድርጓል የሚለው ይገኝበታል። የኦሮሚያ ፖሊስ ኮሚሽን ኮሚሽነር አራርሳ ምርዳሳ በበኩላቸው በጀዋር መሐመድ የሚመራው ቡድን አስክሬኑ በቤተሰቡ ጥያቄ መሰረት ከጳውሎስ ሆስፒታል ወጥቶ ወደ አምቦ እየተሸኘ ሳለ ከቤተሰቡ ፍቃድ ውጪ ቡራዩ ሲደርስ ወደ አዲስ አበባ እንዲመለስ አድርጓል ብለው ነበር። የኢንተርኔት አገልግሎት በመላው ሀገሪቱ ለሶስት ሳምንታት ያህል ተቋርጧል። በአርቲስቱ ግድያ ማግስት ማክሰኞ ሰኔ 23 ጀምሮ ነበር በቅድሚያ የሞባይል ዳታ ከዛም ብሮድባንድ ኢንተርኔት አገልግሎት መቋረጡን በወቅቱ ተጠቃሚዎች ለቢቢሲ ተናግረው ነበር። ሰኔ 24 የሐጫሉን አስክሬን አምቦ በደረሰበት ዕለት የቀብር ስነ ስርዓቱን ከሚፈጸምበት ቦታ ጋር ተያይዞ በተከሰቱ ግጭቶች የሐጫሉን አጎት ጨምሮ 5 ሰዎች ተገደሉ። ከሐጫሉ አጎት በተጨማሪም 3 የቤተሰቡ አባላት በጥይት ተመተው የተለያዩ ጉዳት እንደደረሰባቸው የሐጫሉ ወንድም ሀብታሙ ሁንዴሳ ለቢቢሲ ተናግሯል። ሰኔ 25 የድምጽ ሐጫሉ ሁንዴሳ የቀብር ስነ ስርዓት በአምቦ ከተማ በሚገኘው የገዳመ ኢየሱስ ቤተክርስቲያን ውስጥ ተፈጸመ። በአምቦ ዩኒቨርሲቲ ስታዲዮን በተካሄደው ሽኝት ፕሮግራምም ሆነ የቀብር ስነ ስርዓት ላይ በተፈጸመበት ቤተክርስቲያን በደህንነት ስጋት ምክንያት የተገኘው ሰው ቁጥር ዝቅተኛ ነበር። የአርቲስት ሐጫሉ የቀብር ጓደኞች እና የቤተሰብ አባላት ሳይቀሩ በቀብር ስነ ስርዓቱ ላይ መገኘት ባለመቻላቸው ስርዓቱን በኦቢኤን ቴሌቪዥን ለመከታተል ተገደዋል። ለቀብር ከአምቦ ዙሪያ የሚመጡ ሰዎች ወደ ከተማው እንዳይገቡ ተከልክለው ነበር። የመንግስት የጸጥታ ኃይል ሐዘንተኞች ወደ ከተማው እንዳይገቡና ወደ መጡበት እንዲመለሱ ለማድረግ አስለቀስ ጭስ ሲተኩስ ነበር ሲሉ አንዳንድ የከተማ ነዋሪዎች በወቅቱ ለቢቢሲ ተናግረዋል። ሐምሌ 3 ላይ በጠቅላይ አቃቢ ህግ ወይዘሮ አዳነች አበቤ በድምጻይ ሐጫሉ ሁንዴሳ ግድያ ቀጥታ ተሳታፊ ናቸው ብለው በስም የጠቀሷቸው 3 ግለሰቦችን ይፋ አደረጉ። ጥላሁን ያሚና አብዲ አለማየሁ በቁጥጥራቸው ስር የዋሉ ሲሆን ከበደ ገመቹ ግን እየተፈለገ ነው ያለው ለጊዜው ስለተሰወረ። ጀምሮም 3 ግለሰቦች የግድያው ተልእኮ ኦነግ ሸኔ ከተባለው ቡድን ተቀብለው ማስፈጸማቸው በመግለጽ ቡድኑ ከግድያው ጀርባ እጁ እንዳለበት አቃቢ ህጓ ተናግረዋል። አቶ ሁንዴሳ ቦንሳ ልጃቸውን ሲያስታውሱ ልጅ ጀግና ነው ለእውነትም ይሞታል ይላሉ። ሐጫሉ ከልጅነቱ ጀምሮ ጀግናና ደፋር ነበር። ውሸት አይወድም፣ እውነት ነው የሚወደው፣ የሚሞተውም ለእውነት ነው የሚሉት ሐጫሉ ወላጅ አባት አቶ ሁንዴሳ ቦንሳ ሐጫሉ ለሞት የተዳረገው ለወገኑ በመቆርቆሩና
ያገባኛል በማለቱ ነው ሲሉ ተናግሯል። እኔ የሚያበሳጨኝ ነገር አጫሉ እንደሱ ጀግና በሆነ ሰው ሳይሆን በገንዘብ በተገዙ ፈሪዎች መንገድ ላይ መቅረቱ ነው ሲሉ ያክላሉ።